የኢራንና እስራኤል ድሮኖች ፊት ለፊት የትኛው ሀገር በበላይነት ይወጣዋል? ዘመናዊ መኖሪያ ቤቶችን ከ300 ሺህ ብር ጀምሮ ዴምሲ ሪል ስቴት ለዲያስፖራዎች አቅርቧል። 45% ቅናሽ ያዘጋጀን ሲሆን 50% የባንክ ብድርም ተመቻችቷል። ካሉበት ሆነው በእጅ ስልክዎ ደውለው ከ8% እስከ 10% ብቻ በመክፈል ቤቱን ይዋሉ። ወዲያው በሶስት ቀን በዴቼል ካሉበት ሀገርና ደርሳለን። ከስቱዲዮ እስከ ባለ 4 መኝታ የመኖሪያ ከ40 ካሬ እስከ 800 ካሬ ድረስ የንግድ ሱቅ አዘጋጅተናል። መንደሩ በ65000 ካሬ ላይ ያረፈ ሲሆን 5 ሊፍት፣ 5 መዋኛ ገንዳና 5 የከርሰ ምድር ውሃ አለው። በፎርምወርክ የግንባታ ጥበብ የሚገነቡ በመሆናቸው በአጭር ጊዜ መረከብ ይችላሉ። ለ50 ቤቶች ብቻ በካሬ እስከ 78000 ብር ድረስ ቀንሰናል። ከ10% እስከ 45% ተጨማሪ ልዩ ቅናሽ ማዘጋጅተናል። ዴምሲ ሪል ስቴት ጥራት መለያችን ነው። ለበለጠ መረጃ በ0993 116493 ይደውሉ። ዴምሲ ሪል ስቴትም እጅግ የከፋውና የፋማው ጦርነት ሊካሄድ ቀናት ቀርተውታል። የእስራኤል ጦር እጅግ አስደንጋጭና አስፈሪ ጥቃት ባሳለፍነው ሳምንት በኢራን ላይ ካደረሰ በኋላም ኢራኖች ይህንን ዝም ብለን የምንታገስበት ምክንያት አይኖርም ብለዋል። ኢራን ምን ያህል አቅምና የማድረግ አቅም እንዳለን እናሳያቸዋለን እያሉ ይገኛሉ። በዚህ አስጨናቂና አጣብቅኝ ሰዓት ላይ የወደቀችው እስራኤል እስኪ ሞክርኝ ከዚህ በላይ የከፋና የጋመ ጥቃት ታስተናግጃለች እያለች ትገኛለች። በኢራንና በእስራኤል መካከል የሚደረገው ጦርነት እጅግ የከፋ የሚያደርገው ኢራን የያዘችው አቅም እንደ ሌሎች የመካከለኛው ምስራቅ ሀገራት በቀላሉ የሚገመት አይደለም። ወደ ኋላ ላይ የምንመለከተው የድሮኖቿ የማጥቃት ኃይል ለዚህ አባባላችን ማጠናከሪያ ሊሆኑ ይችላሉ። ባሳለፍነው ሳምንት የተከናወነው የእስራኤል እጅግ አደገኛ ምት ተከትሎም ኢራን በዝምታ ለማለፍ የማያስችላት ሁኔታ ውስጥ እንድትወድቅም አድርጓታል። በዚህ በመቶዎች በሚቆጠሩ ጀቶች በታገዘ ድብደባ ላይ የደረሰባትን ጉዳት የከፋም አይደለም በቀላሉም የሚታይ አይደለም ብትልም የደረሰባት ውድመት ግን በቀላሉ የሚታይ እንዳልሆነ ዓለም አቀፍ መገናኛ ብዙሃን እየዘገቡት ይገኛሉ። ኢራን ይህንን ተከትሎ የበቀል እርምጃዬን ታያለሽ፣ እስራኤል አንቺን አያድርገኝ ማለቷን ተከትሎ የአሜሪካ ጦር ወደ እስራኤል ተሟል። እስራኤልን እየነካም እኔን እየነካም የምትለው አሜሪካም በዚህ ልክ ወደ እስራኤል ጦር ልካም አታውቅም ነው የሚባለው። በመካከለኛው ምስራቅ የምትገኝ አሜሪካ እንደማለት ናት እስራኤል። ይህንን ከባድ የጦር ንቅናቄ ያየችው ኢራን መላው ቢጠፋትም ለመልስ ምት እየወጣውን ጦሯን ወደ ሰገባውን ትመልሳለች ተብሎ ግን አይገመትም። ኢራን ይህንን ከባድ ምት አስተናግዳ ዝም ካለች የመደፈር ስሜት ወይም አቅም የላትም የሚል ግምት ሊወሰድባት ይችላል። ጦሯን ሰብቃ ባለስቲክ ሚሳኤሎቿን ወደ እስራኤል እንዳለፈው ወር ካዘነበች ደግሞ የመልስ ምት ከእስራኤል ብቻ ሳይሆን ከሀያሏ አሜሪካም ይጠብቃታል። ነገር ግን ኢራን በሙሉ አቅሟ ወደ ጦርነት ብትገባ ምን ሊፈጠር ይችላል? በቀላሉ የሚታይ ነገር አይደለም። ኢራን እጅግ የከፋና የመጠቀ የሚሳኤል ብሎም የድሮን አቅም አላት። እስኪ የሁለቱንም ሀገራት አቅም በተወሰነ ደረጃ በተለይም የድሮን ሰው አልባ ሲስተማቸውን እንመልከትም። እንደ የስቶክሆልም ዓለም አቀፍ የሰላም ምርምር ኢንስቲትዩትና ዓለም አቀፍ የስትራቴጂ ጥናት ተቋም ወታደራዊ ሚዛን ያሉ የመረጃ ቋቶች እና ማጣቀሻ ህትመቶች ምንም ጠንካራ አህዞች ስለሌላቸው ትክክለኛ የእስራኤል ዩቪዎች ወይም የሰው አልባ ድሮኖችን አቅም ለማግኘት በጣም ከባድ ያደርገዋል። ነገር ግን ከዓለም ግንባር ቀደም የዩቪ ተጠቃሚዎችና አምራቾች ብሎም በጣም ከፍተኛ አማካይ የስራ ጊዜ ያለው ሀገር እንደመሆኗ እስራኤል መካከለኛው ምስራቅ ካሉት
ዩኤቪዎች ትልቅ ኦፕሬተሮች አንዷ ነች ተብሎ ይታሰባል። የተለያዩ መረጃዎችም እዚህ ላይ ምንጫቸውን ጠቅሰው ይናገራሉ፣ ይዘግባሉ። እንደ አውሮፓውያን ዘመን ቀመር በ2017 አጋማሽ ላይ እስራኤል ባለፉት 3 አስርት ዓመታት ውስጥ ከ60 በመቶ በላይ የዓለም አቀፍ የዩቪ ኤክስፖርትን እንደምትይዝና በዚህም በተጠቀሰው ዓመት ብቻ እንኳን በቁጥር አንደኛ ደረጃ ላይ ወደ ውጪ ሀገራት እንደምትልክ ይታወቃል። ሁሉም የምድር ኃይል ወታደሮቿ የሰው አልባ አውሮፕላኖች ወይም ዩቪዎች እንደሚጠቀሙ የሚታወቅ ጉዳይ ነው። የእስራኤል የሚታወቅ ድብቅ ፖሊሲ አለ። ይህም በተለይም በጦር አቅሟና የምትጠቀመውን መሳሪያ በማሳወቅ ረገድ ከፍተኛ ምስጢራዊነትን ትከተላለች። ይህም ቢሆን የታጠቁና ኢላማዎችን ለመለየት የሚያስችሉ ሰው አልባ አውሮፕላኖች በከፍተኛ ሁኔታ እንደምትጠቀም ግን ማሳያው ብዙ ነው። ለምሳሌ በቅርቡም የተገደለው የሐማሱ መሪ እያንዳንዱን እንቅስቃሴ ሳይቀር በድሮን መቀረጹ በምን ያህል ደረጃ ሰው አልባ አውሮፕላኖችን እንደምትጠቀም አንድ ማሳያ ነው። ሄሮን ቲፕ እና ሄርምስ የተባሉ ድሮኖቿም ደግሞ እዚህ ጋር ሊጠቀሱ የሚችሉ ከፍተኛ የሆነ ቴክኖሎጂ አቅም የታጠቁ በእስራኤል የተሰሩ ድሮኖች ናቸው። እስራኤል በዚህ ሰው አልባ ድሮን ብቻ ሳይሆን በጸረ ድሮን ሲስተም ግንባታም በቁጥር አንድ የምትጠቀስ ናት። ድሮን ዶም በመባል የሚታወቀው ራዳር መሰረት ያደረገ ስርዓትም ኢላማዎችን በመለየት ከበርካታ ኪሎ ሜትሮች ርቀው የሚገኙትን ሰው አልባዎችን በማደን ወደር የሌላቸው የሌዘር ሲስተሞችንም በመጠቀም ትታወቃለች። በስርጭት ረገድም ከ50 በላይ ሀገራት በእስራኤል ሰራሽ የስለላ ዩቪዎች የሚጠቀሙ ሲሆን ከነዚህ ከ50 በላይ ሀገራት መካከል ቱርክ ብቻ ናት በእርግጥ ከመካከለኛው ምስራቅ ወዳጅ ሀገራት ውስጥም ልትጠቀስ የምትችለው። እስራኤል የኤምቲሲአር ኦፊሴላዊ አባል አይደለችም። ነገር ግን በመርሆችና ሕጎቿን ለማክበር በአንድ ወገን ተስማምታለች። ልክ እንደ ቻይና አቅሟን ሁሉ ታወጣለችም። እስራኤል ወደ ውጪ ከምትልካቸው ዩቪዎች መካከል አንዳንዶቹ እጅግ የላቀ አቅምና ብቃት ያላቸው ሲሆኑ አሜሪካና ቻይና ከምትልካቸው ድሮኖች አንጻር በቁጥር ያነሱ እንደሆነ ይነገራል። በዓለም ዙሪያ በከፍተኛ ደረጃ በመሰራጨት ሊጠቀሱ የሚችሉት ድሮኖች የእስራኤል ሲስተሞች ናቸው። የድሮን ሲስተሞች በጦርነት ውስጥ ያላቸው ስፍራ እጅግ የላቀ ስለመሆናቸው ማሳያው በሩሲያና ዩክሬን መካከል የተደረገው ጦርነት ሲሆን በዚህ ጦርነት ውስጥ የነበራቸው ስፍራ መጪው ዘመን ሰዎች እርስ በእርስ በፊት ለፊት ከሚያደርጉት ጦርነት ይልቅ በቴክኖሎጂ የታገዘ ወይም ሰው አልባ አውሮፕላኖች ጦርነት የከፋና የሰፋ እንደሚሆን ማሳያ ሆኗል። በዚህ ረገድ ደግሞ ኢራን ያላት የመጨረሻው ምርጡ የሰው አልባ ቴክኖሎጂ ማየት ተገቢ ነው። ልንጽጽርም ይመቻል። ሞሃጀር 6 የሚል መጠሪያም የተሰጠው ድሮን እጅግ ዘመናዊ ገዳይ እንደሆነ የሚነገርለት ሲሆን ከቤት አፍራሾች ድሮኖች መካከል አንዱ በኢራን በራሱ አቅም የተሰራ እጅግ አቅም ያለው ድሮን ነው። ክንፉ 10 ሜትር የሚረዝመው ድሮን ቁመቱ ከ5 ሜትር በላይ የሆነ ሞጃር 6 ድሮን የቅኝትና የውጊያ ተልእኮዎችን የማከናወን አቅም ያለው ነው። በሰዓት 200 ኪሎ ሜትር የሚከንፍ ሞጃር 6 የውጊያ ድሮን በተከታታይ 12 ሰዓታትን በተልእኮ ውስጥ የመቆየት አስገራሚ ብቃትም ያለው ነው። ከመሬት እስከ 15000 ጫማ ከፍታ ላይ የመብረር አቅም እንዲሁ አለው። አንድ ጊዜ በሞላው ነዳጅ ከ900 ኪሎ ሜትር በላይ የመብረር አቅም እንዳለው ይነገርለታል። በውጊያ ወቅትም ጋይድድ ሚሳኤሎች የሚታጠቀው ሞጃር 6 በሰከንዶች ውስጥ ኢላማዎችን ማውደም የሚችል ነው የሚባለው። ሞጃር 6 ቀያይም የተሰኙ ጋይድድ ሚሳኤሎች የሚታጠቅ ሲሆን ኢላማውን በከፍተኛ ብቃት በሰከንዶች ውስጥ ወደ ፍርስራሽነት ይቀይራል። በሁለቱ ሀገራት መካከል ያለው ከፍተኛ የጦር መሳሪያ አቅም
በነዚህ ሰው አልባዎች ብቻ የሚገለጽም አይደል። እጅግ የረቀቁ ሚሳኤሎችና ሮኬቶችን ብቻም አይደል። በራሱ አቅም በመስራት ኢራን ከፍ ያለ ጦር መሳሪያ አቅም ላይ ደርሳለች። እንደ ሲጋራ እናመርተዋለን የሚሉት ሚሳኤል በእስራኤል የመከላከያ ሲስተም ጥሰው የመግባት እድላቸው እጅግ ከፍተኛ ስለመሆኑ ይነገራል። አንድ ሚሳኤል እንኳን ጥሶ ወደ ኢላማው ቢደርስ የሚያደርሰው ጉዳት እጅግ ይገፋ ሊሆን ይችላል። አሁን ኢራን ከእስራኤል ጋር የገባችበት እልህ እና መበቃቀል በሆነ መንገድ ካልቆመም ወደ ሙሉ ጦርነት የመግባት እድላቸው የሰፋ ነው። በመካከለኛው ምስራቅ እጅግ አውዳሚ ጦርነት አሁን ያየነውና የምንሰማውን ሰቆቃም የሚያስንቅ ስቃይ ሊመጣ እንደሚችል ግልጽ እየሆነ ነው። ሰላም ለዓለም ሕዝብ ሁሉ ይሁን።